ሰላም ጤና ይስጥልን ውድ የእንቁጣጣሽ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ተወዳጁ ድምፃዊ ቴድሮስ ካሳሁን ቴዲ አፍሮ በአራተኛ ልጅ ሊባረክ ከጫፍ መድረሱን በትላንትናው ዕለት ተመልክተናል። ባለቤቱ አመለሰትንም እጅግ ቅንጡ በሆነ ሁኔታ ሰርፕራይዝ አድርጓታል። ከዚህ ቀደምም ሶስት ልጆቹን በተመሳሳይ እንዲሁ ባረገዘች ወቅት ላይ እጅግ የሚገርም ውድ የሆነ የሰርፕራይዝ ዝግጅት ሲያዘጋጅ ተመልክተን ነው ነበረ። አሁንም ለአራተኛ ጊዜ አራተኛ ልጃቸውን ልታስታቅፈው ጥቂት ቀናቶች በቀሩበት ሰዓት ላይ እጅግ የሚደንቅ የሰርፕራይዝ ዝግጅት አዘጋጅቶ ነበረ። ሙሉ ቪዲዮውን የምናሳያችሁ ይሆናል። ከዚህ ውጪ ቴድሮስ ካሳሁን ከዚህ ቀደምም በትዳር የሙሽርነት ቀኗ ላይ እጅግ ውድ የሆነ ወደ 700 ሺህ የኢትዮጵያ ብር የሚያወጣ ቀለበት እንዳሰረላት ይታወቅ ነበር። ይህ ቀለበትም አርቲስቶች ለባለቤታቸው ካሰሩት ቀለበቶች እጅግ ውዱና የተጋነነው ነው ተብሎ ቴዲ አፍሮ ስሙም ሲነሳ ነበር። አሁንም አራተኛ ልጇን ባረገዘችበት ወቅት ላይ ቴድሮስ ካሳሁን ቴዲ አፍሮ ለባለቤቱ አመለሰት እጅግ የሚደንቅ የዳይመንድ ጌጥ ያለው የአንገት ሀብል በስጦታ መልክ ሰጥቷታል። ይህ የዳይመንድ ሀብል ስንት ብር ያወጣል የሚለውንም እንዲሁ መረጃ የምናደርሳችሁ ይሆናል። ከዚህ ውጪ ቴድሮስ ካሳሁን ባሳለፍነው ሳምንት ላይ ብዙዎቻችሁ ዜናውን አድምጣችሁታል። ሲጂቲኤን የተባለ የውጭ ሀገር የቴሌቪዥን ተቋምም መኖሪያ ቤቱ ድረስ በመገኘት እጅግ የሚደንቅ የዘጋቢ ፊልም መስራቱን እንዲሁ ተመልክተናል። ለአፍሪካ ሚውዚክ አዋርድ ኢትዮጵያ በሚለው አልበሙ እንደታጨና ከዚህ ውጭ ደግሞ ለአሸናፊነትም ቅድመ ግምት ከተሰጣቸው የአፍሪካዊ ሙዚቀኞች በተለይም ደግሞ በርጌ ዘውግ ከሚያቀነቅኑት ውስጥ በቁጥር አንደኝነት የተጠቀሰው ቴድሮስ ካሳሁን ነው እና ቴዲ አፍሮ ድርብ ድል እንደገጠመው የምስራችም እንደደረሰው እየተናገረ ነው። በዚህ በኩል በልጅ በዚህ በኩል ደግሞ በአሸናፊነትም የኢትዮጵያንም ስም ከፍ የሚያደርግበት ውድድር ከፊቱ አለ እና ስለ ሁለቱ ደስታውም እሱም የተናገረው አንድ እጅግ የሚደንቅ መረጃ አለ። እነዚህን በቆይታችሁ የምናስደምጣችሁ ነው የሚሆነው። ለእንቁጣጣሽ ሚዲያ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጉን እንዳትረሱት። የሚሰማችሁን ሀሳብ በተለይም ደግሞ በቴድሮስ ካሳሁን ቴዲ አፍሮ ጉዳይ ላይ ያላችሁን አስተያየት በኮመንት መስጫው ላይ ብታደርሱን መልሰን የምናጋራችሁ ይሆናል። እስከ ፍጻሜው ከእንቁጣጣሽ ሚዲያ ጋር ሰናይ ቆይታ እንዲሆናችሁ ተመኘን። ቀጥታ ወደ መረጃዎቻችን እናልፋለን። ቴድሮስ ካሳሁን ቴዲ አፍሮ በኢትዮጵያ ከሚገኙ ሙዚቀኞች ቁጥር አንደኝነት ትልቅ ተወዳጅነት ማትረፍ የቻለ እውቅ ድምፃዊ እንደሆነ ይታወቃል። ባለቤቱ አመለሰት ሙጬም በተመሳሳይ እንዲሁ በኢንተርቴንመንት ዘውጉ ላይ ተሰማራች አርቲስት ናት። የተገናኙበት አጋጣሚም እጅግ የሚያስገርም እንደሆነ ከዚህ ቀደም ባለቤቱ ስትጠቅስ ነበረ። አመለሰት የብዙ ሙያዎች ባለቤት እንደሆነች ይታወቃል። በአንድ ወቅት ሚስ ኢትዮጵያን የቁንጅና ውድድር አሸናፊ ነበረች። የፊልም አዘጋጅ፣ ፕሮዲውሰር እንዲሁም ተዋናይ ናት። ከዚህ ውጭ ደግሞ የተዋጣላት ዲዛይነር እንዲሁም ደግሞ የሜካፕ አርቲስት እንደሆነች ነው የሚነገርላት እና ከቴዲ አፍሮ ጋርም የመጀመሪያ ግንኙነታቸው የነበረው እሷ የሜካፕ አርቲስት ሆና ቴድሮስ ካሳሁን ቴዲ አፍሮ ደግሞ የእሷ ከስተመር ሆኖ ነበር የተገናኙት። በዚህ የተጀመረው የፍቅር ህይወታቸውም ዛሬ ላይ በኢትዮጵያ ከሚገኙ አርቲስቶች እጅግ የተዋጣለትና እጅግ ብዙዎችም የሚመኙት የትዳር ጎጆን ለመመስረት ችሏሉ። ከዚህ ቀደም አንድ ወንድ ሁለት ሴት ልጆችን ማፍራት ችለው ነበር በትዳር ህይወታቸው። አሁንም አራተኛ ልጃቸውን ለመቀበል ከጫፍ መድረሳቸውን ተመልክተናል። ከዚህ ቀደም ፎቶዎቹ በሰፊው ሲሰራጩ ነበረ። በተለይም ደግሞ የቅርብ ወዳጁ በሆነው ማዲንጎ አፈወርቅ የቀብር ስነስርዓት ላይም እንዲሁ ሲገኙ ባለቤቱ አመለሰት ነብሰ ጡር መሆኗን በፎቶዎች ተመልክተን ነበር። ቴድሮስ ካሳሁን እንደሚታወቀው ከማዲንጎ አፈወርቅ ጋር እጅግ የሚገርም ጓደኝነት እንደነበረው ይታወቃል። በአንድ ወቅትም ከቴድሮስ ካሳሁን የተቀበላቸው እጅግ የሚገርሙ ግጥምና ዜማዎች እንዲሁ ማዲንጎ አፈወርቅም እንዲወደድ ያደረጉት ስራዎች እንደሆኑ ማዲንጎ አፈወርቅም ሲመሰክር ሰምተን ነበረ። ቴድሮስ ካሳሁን ግጥም የሚሰጠው የማይፈልገውን ወይም የተረፈውን ሳይሆን እጅግ የወደደውን እሱ ቢሰራው ምን ያክል ተወዳጅነት አተርፍበታለሁ ያለውን የግጥም የዜማ ስራዎች የሚሰጥ እጅግ የሚገርም አርቲስት ነው ብሎ እንዲሁ እሱን ሲያሞካሸው ተመልክተን ነበረ። ይህ ወዳጁም የቀብር ስነስርዓት ላይ ተገኝቶ ነበር ቴድሮስ ካሳሁን። ከዚህ በኋላም
ሚስቱ አራተኛ ልጁን ልታስታቅፈው ስለሆነ እጅግ የሚገርም የሰርፕራይዝ ፕሮግራም አዘጋጅቶላት ነበር። እንዲሁም በስጦታ መልክ በዳይመንድ ያቆጠቆጠ የአንገት ሀብል ማድረጉን ተመልክተናል። ቴድሮስ ካሳሁን ሲጂቲኤን በመኖሪያ ቤቱ ላይ ተገኝቶ ባደረገለት ቃለ ምልልስም ባለቤቱ አመለሰት ሙጬ በስራዎቹ ሁሉ ከጎኑ ሆና ብዙ ነገሮችን እንደምትደግፈው እንደምታግዘው ነው የገለጸው። ከዚህ ውጪ ቴድሮስ ካሳሁን እንደሚታወቀው ለሚሰራቸው ቪዲዮዎች እጅግ ተጠንቅቆ ከፍተኛ በጀትን በመመደብ በኢትዮጵያም ታሪክ ከተሰሩ እጅግ ውድ የሙዚቃ ክሊፖች መካከልም የቴድሮስ ካሳሁን ቴዲ አፍሮ፣ ጥቁር ሰው እንዲሁም ደግሞ ማር እስከ ጧፍ እንደሆኑ ይነገራል። ከ500 እስከ 1 ሚሊዮን የወጣባቸው እጅግ ውድ የሆኑ የቪዲዮ ክሊፖች ናቸው። እነዚህን ክሊፖችም ዳይሬክት በማድረግ ፕሮዲውስ በማድረግ ከዚህ ውጭ ደግሞ ራሷም ጭምር በመተወን እነዚህን ስራዎች የምትሰራው አመለሰት እንደሆነች ነው የተናገረው። ቴድሮስ ካሳሁን በስራ ሁኔታዎች ብዙ እንደማይመቸውና የቪዲዮ ክሊፖችን ለመስራትም ጊዜ እንደሌለው ከዚህም ቀደም ሲገልጽ ነበረ። በዚህም የተነሳ አመለሰት እነዚህን ጉዳዮች በመውሰድ የተዋጣለትና ከትውልድ ትውልድም የሚተላለፍ እጅግ ድንቅና ያማሩ ስራዎችን በመስራት ከጎኑ በመሆን የሙዚቃ ህይወቱም ስኬታማ እንዲሆን የምታግዘው እንስት እንደሆነች ነው የተናገረው። አመለሰት እንደሚባለው ከቴድሮስ ካሳሁን ጎን በመሆን ብቻ ሳይሆን በራሷም እጅግ የተዋጣላት የፊልም ባለሙያ እንደሆነች ተመልክተናል። በሞዴሊንጉም እንዲሁ ሰፊ ስራዎችን ትሰራለች። በፊልሙ ከፍተኛ በጀት በመመደብ እጅግ የሚገርሙ ስራዎችን ሰርታለች። በስራዋም ላይ እጅግ ጥንቁቅ እንደሆነችና ወደፊትም ብዙ ሊታዩ የሚችሉ ስራዎች እንዳሏት ይነገራል። አሁን ላይም ሲኒማ ላይ የሚገኝ እጅግ ውድ የሆነ ፊልም መስራቷን ተመልክተናል። ከቀረጻ እስከ መጠናቀቂያው ድረስ 5 ሚሊዮን ብር ፈሰስ የሆነበት በኢትዮጵያ ታሪክም እጅግ ውዱ ፊልም ከዚህ ቀደም በ5 ሚሊዮን 54 ፊልሞች ነው ሲሰሩ የተመለከት ነው። አመለሰት ግን ለአንድ ፊልም 5 ሚሊዮን ድረስ በጀት በማውጣት ራሷም የተሳተፈችበት እጅግ ግሩም የሆነ ፊልምን ከሄኖክ ጋር መስራቷን ተመልክተናል እና አመለሰት በራሷም በተሰማራችበት የህይወት ዘርፍ እጅግ ስኬታማ መሆኗን ቴድሮስ ካሳሁን ከሲጂቲኤን ጋር በነበረው ቆይታ ሊያብራራ ችሏል። አሁንም በአራተኛ ልጅና እንዲሁም ቴድሮስ ካሳሁን በሚሳተፍበት የአፍሪካ ሚዚክ አዋርድ ደግሞ ዝግጅት ላይ መሆናቸውን ነው የተናገሩትና ከወዲሁ መልካም ሁሉ እንዲገጥማቸውና አራተኛ ልጃቸውንም ለመታቀፍ ቀናት ስለቀራቸው እንኳን ደስ አላችሁ ማለት እንወዳለን። እንደ እንቁጣጣሽ ሚዲያ ለሚዲያችን አሁንም አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱት። ፈጣሪ አምላክ እርስዎን ይጠብቅልን፣ ሀገራችንን ሰላም ያርግልን። እንቁጣጣሽ ሚዲያ ኢትዮጵያ።